سلام سلام ديناتشو ني سلام برهاني نينكم ودني شانال بسلام متاتشو زاري جيلاتشو يمتاحوت بزو ساو يميتشغربت ببرد وقت بزو تشاتشن طفراتشن جاتشن يدرقال طفراتشن كانفراتشن تركزاتشن سلازي لزا يميهون مفتهي نو ببازلين يميسرو قنجو تيپوتشن يجيمتشالهون انسو تكتاتلو وانو غباتي زاري متتقمو بيتروليم جيلي نو ويم دمو بازلين مالت نو بمجمريا يمسراو اجين موشترايز يميادرغلين كريم نو ايهن كريم دغمو يميتقمن طفراچن تنكارانا طيناما طفر انديوم فلاغ انداينورو يالسلسلنال كريمون لمسرات 2 غباتوش نو يمياسفلغون انسوم بيتروليم جيليو انا اوليف اويلو سيهون بيتروليم جيلون املكاو يشوربا مانكيا عندي شوربا مانكيا وي دمو 1 تيبل سبون ميهون اندزي هارغي متنو اللهون بيتروليم جيلو ميطقمن طفراچين شاين اندي ادرك ياراغلنا نموشرايز اندي هو معناتنو بدن بني لسلس ياراغلنا فلغ يميوطو بنبوتا يدرق ابوتا كاله اسون بدن بيالسلسلنا معناتنو አሁን እንደምታዩት አድርጋለሁኝ ኦሊቭ ኦይሉ ደሞ እንደዛው 1 ቴብል ስፑን አረጋለሁኝ በዚ ነው መለካው ነኝ ኦሊቭ ኦይሉ ደሞ ጥፍራችን እንዳይሰባበር ያረግልናል ጥፍራችን እንዲያድግ ያደርግልናል ጤናማ ጥፍር እንዲኖረን ነው የሚያረጋው ሁለቱንም እንደዚህ ካረኩኝ በኋላ በደንብ አድርጌ በማንኪያው بدن باوهدوالهون يمالتنا بنگراتش لاي اوليف اويل بدن تنكاراي هون بايتامين اي سلالو تفراتشنن بنقباو يمكرال ياو قدم انتنوچون تاكشالهون تنكاران دي هون يادرگلنال انداي سبابر يارگوال اندي ادق بسنسراتو يارگوال مالتنا የቀላቀልናቸውን ሁለት ግብአቶች እንደዚህ አድርጌ በክብ ሞሽን ቀስ አድርጌ ጥፍሮቼን እንዳላዳረሳቸዋለሁኝ ለሁለት ደቂቃ ማሸት አለብን ጥፍራችን ላይ ካደረግን በኋላ ከዛ በኋላ በፔፐር ታውል ጠርገዋለሁ ለ30 ደቂቃ ካቆየሁት በኋላ ነው የምጠርገው ውጤቱ በጣም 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 አሪፍ ነው የሚሆነው በጣም ሻይን ያረጋል ቆንጆ ይሆነ ሙስቸራይዝ ያረጋ ነገር ይሆንልኛል ማለት ነው ጥፍሬ ግን በደንብ መጥረግ አለብኝ በፔፐር ታውል መጀመሪያ ለ30 ደቂቃ ቆይቻለሁኝ ከዛ በኋላ ነው የምጠርገው ማለት ነው ውጤቱን ታዩታላችሁ አሁን 30 ደቂቃ ሆኖኛል ጥፍሬ እንደምታዩት በጣም ያምራል ከቀድሙ ሲታይ በጣም ሙስቸራይዝ ሆኗል በጣም ቆንጆ ሆኗል አሁን ደግሞ በመጀመሪያ ጸጉሬን አስራለሁ አይኔ ፓርት ላይ ስለመቀባው ጸጉሬን እንዳይነካው ይሄ የምታዩት የአይናችን ክፍል በጣም ሴንሲቲቭ ኤሪያ ነው ስለዚህ ሞይስቸራይዝ እንዲያደርግልኝ አሁንም እንደቀደሙ ፔትሮሊየም ጄሉን እጠቀማለሁ 1 ቴብል ስፑን እንደዚህ አድርጌ አዋህደዋለሁኝ ማለት ነው አንድ ነው የምንጠቀመው ሙስቸራይዝ ያረጋልናል እንዲለሰልስ ያረጋልናል ይሄ አይናችን ፓርት ከዛ ሁለት ቫይታሚን ኢ ይጣቀማለሁኝ ማለት ነው ጠብታዎቹን ጠብጣ አረጋቸዋለሁኝ በነዚህ ነው አዋህጅ ግባቴንም መሰራው ቫይታሚን ኢ ከአይናችን ስር እንዳይጠቁር ያደርግልናል ቫይታሚን ኢ ቆዳችንን ያቀላዋል አይናችን ስር ያለውን ጥቁረት ይከላከልልናል ቫዝሊን ደግሞ ሞይስቸራይዝ ያደርግልናል በብርድ ወቅት አይናችን ቶሎ ስለሚደርቅ እንዳይደርቅ ይከላከላል ማለት ነው እነዚህ ሁለት ግብአቶች በደንብ መቀላቀል ያስፈልጋል ከመጠቀማችን በፊት እንደዚህ እንደምታዩት በማንኪያ አድርጌ በደንብ አድርጌ ቫዝሊኑና ቫይታሚን ኢውን በደንብ ቀላቅለዋለሁኝ ማለት ነው የቀላቀልኩት ቫዝሊንና ቫይታሚን ኢው ቴክስቸሩ ይሄን ይመስላል ነጣ ብሎ ወፈር ያለ ነገር ነው
ግብአት መቀባበት ሰዓት ነው። የአይናችን ፓርት በጣም ሴንሲቲቭ ስለሆነ ቀስ ያልኩኝ ነው መቀባው። አሁን ደግሞ የተቀባሁትን ሪሙቭ አረጋለሁኝ። ይሄ ፓርት በጣም ሴንሲቲቭ ነው። ደጋግሜ ተናግሬያለሁኝ። ኮተን የሆነ ነገር ተጠቅማችሁ ነው ማጽዳት ያለባችሁ። ዝም ብላችሁ አታጽዱት። ስለዚህ ለአንድ ሰዓት እኔ ጋር ከቆየ በኋላ እንደዚህ አድርጌ ጠርገዋለሁኝ። ተቀብታችሁትም ማደር ትችላላችሁ። ከአንድ ሰዓት በላይም ብታረጉት ሞር እንደውም ቤኔፊቱን ያገኘዋል። ችግር የለውም። እነዚህ ቲፖችን ማሳያችሁ ማታ ላይ ብትጠቀሟቸው ሪኮመንድ አደርጋለሁኝ። አንደኛ ጊዜ ይኖረናል፣ ከዛም ተቀብቶ እንትን ለማለትም አሪፍ ነው የሚሆነው። አሁን ደግሞ ከንፈራችሁ ለሚደርቅባችሁ ሰዎች የሚሆን ማስክ ነው ማሳያችሁ። እዚህ አሁን ዊንተር ወቅት ስለሆነ በጣም ነው የሚደርቀው ከንፈራችን። ለዛ የሚሆን ማስክ ነው ማሳያችሁ። በመጀመሪያ እንደ ቅድሙ ዋን ቴብል ስፑን የሚሆን ቫዝሊን አረጋለሁኝ። ከዛ በመቀጠል ደግሞ ማር ነው የምጠቀመው። እዚህ ላይ ግብአቶቹ ይለያያሉ። ቅድም የተጠቀምኩትን አሁን አልጠቀመውም። ስለዚህ ማሩን አረጋለሁኝ። አሁን አንድ ቴብል ስፑን የሚሆን እኩል እኩል ነው የምለካቸው ግብአቶችን ሳደርግ። እንደዛ ነው የማደርገው ብዙ ጊዜ። ስለዚህ እሱን አድርጌ በደንብ ቀላቀለዋለሁኝ ማለት ነው። ቀድም እንዳያችሁት ማር በባህሪው የማለስለስ ባህሪ አለው። በጣም ነው ሞስቸራይዝ የሚያደርገው። ግባዝኝ ሲጨመርበት ደግሞ ሞር ይሄ ድርቅቅ ያለ ከንፈራችን ላይ ያሉ ነጫጭ ነገሮች በደንብ ስሙዝ እንዲሆኑና በጣም እንዲለሰልሱ ያደርግልናል ማለት ነው። አሁን ግብአቴን ቀላቅዬ ጨርሻለሁኝ። እንደዚህ እንደምታዩት ሆኗል ማለት ነው። ወፍራም ነው ይሄ ራሱ። ስለዚህ ቃዘጋጅቻለሁኝ። ግብአቶችን ከሰራው በኋላ ለአንድ ሳምንት የሚሆነኝ እንደዚህ አድርጌ ነው ማስቀምጠው። ስለዚህ እዚህ ጋር አስቀምጠዋለሁኝ ማለት ነው። እንደዚህ አድርጌ ቁጭ አረጋለሁኝ። ከዛ ስፈልግ ስፈልግ እያነሳሁኝ ይቀባዋለሁኝ። አንዴ ነው የምሰራቸው ግብአቶቹን። አሁን ደግሞ ስቀባ ታዩኛላችሁ። የምቀባው በኪው ቲፕ ነው። በእጃችን መቀባት እንችላለን፣ ግን በደንብ ማዳረስ አለብን። እንደዚህ እንደምታዩት ግብአቱ ወደ አፋችንም ቢገባ ምንም አይነት ጉዳት የለውም በእርግጥ። እና እንደዚህ አድርገን ግን በደንብ ማዳረስ አለብን። በደንብ ሞይስቸራይዝ እንዲሆን ማድረግ አለብን። ከዛ ለ30 ደቂቃ ካቆየሁት በኋላ እንደዚህ እንደምታዩኝ እጠርገዋለሁኝ። 30 ደቂቃ መቆየት አለበት። ማታ ላይ ነው የተቀባሁት። ከ30 ደቂቃ በኋላ እንደዚህ እንደምታዩት ቅርፍርፍ ብሎ የነበረው ደረቅ ደረቅ ብሎ የነበረው የከንፈሬ ፓርት ልስልስ ይላል። በደንብ ነው ለሰለሰልኝ ማለት ነው። እና ብትሞክሩት በጣም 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 ለውጡን ታዩበታላችሁ። መጀመሪያና አሁን ያለው ልዩነት ይሄን ይመስላል። በጣም ልስልስ ብሏል። በጣም ሞይስቸራይዝ ሆኖልኛል። አሁን የምሰራው የባዝሊን ሽቶ ነው። እሱን ለመስራት ደግሞ አንድ ቴብል ስፑን ባዝሊን እና የምትወዱትን ሽቶ ስፕሬይ ታደርጉታላችሁ። ግን ለመተኛት እንቅልፍ የምትቸገሩ ከሆነ ግን ላቬንደር መጠቀም ትችላላችሁ። እኔ ዛሬ ሽቶዬን ነው የምጠቀመው። አሁን እንደምታዩት ሽቶውንና ባዝሊኑን አዋህጀዋለሁኝ። እንደምታዩት ወፍራም ቴክስቸር ነው ያለው። በመቀጠል ደግሞ ሂት ላይ አድርጌ በብሉ ድራየሬ እስኪ ቀልጥ እጠብቀዋለሁኝ። ቀልጦ ሁለቱም ሆዶች በደንብ ከተዋሃዱና ከቀለጡ በኋላ ፍሪዘር ውስጥ ለ25 ደቂቃ አስገባዋለሁኝ። አሁን 25 ደቂቃ ሆኖታል። ከፍሪዘሬ አውጥቼዋለሁኝ።
اند بودي كريم مقباو اللهوم اندي مقطاطميا بوتاوتشي لاي جوروي لاي اجوتشي لاي مقطاطميا بوتاي لا በጣም ሽታው እጅግ በጣም ደስ ይላል እጅግ በጣም ማለት ነው በጣም ነው ሪላክስ እንድታረጉ የሚያረጋችሁ ይሄንን ሰርታችሁ ሞክሩት እኔ በጣም ወድጀዋለሁ ስለዚህ እንደዚህ ያረኩ ቀባዋለሁ አንገቴ ምናምን ስተኛ ጥሩ አይነት ስሜት እንዲሰማኝ ያረጋል ማለት ነው ለዛሬ ጂላችሁ የመጣሁት ቪዲዮ ይሄን ይመስል ነበር እንደተጠቀማችሁበት ተስፋ አደርጋለሁ ቤታችሁ ሰርታችሁ ተጠቀሙበት በጣም ብዙ ለውጦችን ታዩበታላችሁ የዚህ ዩቲዩብ ቤተሰብ ለመሆን ደግሞ ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ ቪዲዮን ከወደዳችሁት ላይክ አርጉ እንዲሁም ለጓደኞቻችሁ ሼር ማድረግ አትርሱ አመሰግናለሁ የዛሬው ይሄን ይመስል ነበር ቴንክ ዩ